ሰላም ለእናንተ ይሁን በመላው ዓለም ያላችሁ ውድ ቤተሰቦቻችን እንደምን ሰነበታችሁ? ይህ በዚህን ሰዓት ለእናንተ የሚቀርብላችሁ የተቀቡ የ900 ሰከንድ ዜናዎቻችን ነው። ከዜናዎቻችን ጋር መልካም ቆይታ። በቅድሚያም አርስተ ዜና። እግዚአብሔር ሴት ነብይት ሳራ አብዱራሂም አስደናቂ አገልግሎት። የገዛ አባቷ ያስደገመባት ሴት። እግዚአብሔር ሰው ነብይ ደረሰላቀው በድል ወደ ኢትዮጵያ ተመለሰ። በአሜሪካ አይዳሃ ግዛት በተደረገ የክሩሴድ ፕሮግራም ላይ ከ3000 ሰዎች በላይ ጌታን ተቀበሉ። ከዝርዝር ዜናዎቻችን ጋር አብራችሁ ቆዩ። በቅድሚያም ከሀገር ውስጥ ወዳገኘናቸው ዜናዎች እናልፋለን። እግዚአብሔር ሴት ነብይት ሳራ አብዱራሂም አስደናቂ አገልግሎት። በቢሾፍቱ የተቀበሉ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ወንደርስ አጥቢያ ዘወትር ማክሰኞና እሁድ በመታከያደው የፕሮግራም ቀናቶች ላይ አስገራሚ የእግዚአብሔር እጅ የሚገለጥበት እንዲሁም ብዙ ሺህ ሰዎች ለመካፈል የሚገኙበት ትልቅ የፕሮግራም ቀናቶች እንደሆነ ይታወቃል። ከነዚህም የፕሮግራም ቀናቶች መካከል ባሳለፍነው እሁድና ማክሰኞ እግዚአብሔር ሴት ነብይት ሳራ አብዱራሂም ያገለገለች ሲሆን በእነዚህ የፕሮግራም ቀናቶች ላይ እግዚአብሔር የተቀበለችው መልእክት በኃይልና በስልጣን ያስተላለፈች ሲሆን እግዚአብሔር ህልውና የሚታይበት ድንቅ ጊዜ እንደነበረ መረጃዎች አሳይተውናል። አክለውም ከእግዚአብሔር ክብር መገለጥ የተነሳ ብዙ ሰዎች ከአጋንንት ስራት የተፈቱበት እንዲሁም ነፃ የወጡበት እንደነበረ ተመልክተናል። በጥቂቱም እናስቃኛችኋለን። በአጋጣሚ አልመጣችሁም። ዛሬ ለእናንተ የተዘጋጀ ነገር አለ። ምክንያቱም እግዚአብሔር ለእናንተ ያዘጋጀው እግዚአብሔርን በመጠበቅ በምትሄዱበት መንገድ ሁሉ ተዘጋ ብትባሉ እንኳን እግዚአብሔር መንገድ ያወጣል። ጥያቄ ይዛችሁ መጣችሁ ሊሆን ይችላል። እስቲ በእግዚአብሔር ፊት ዛሬ ጥያቄ አለኝ የምትሉ፣ ምክንያቱም ጥያቄዎቹን ይዛችሁ የመጣችሁት መንገድ ፈልጋችሁ ነው አይደለም እንዴ? እግዚአብሔር ይችላል ብላችሁ ነው። እዛ ብሄድ ነገሬ ይፈታልኛል ብላችሁ ነው። ምናልባት ብዙ ሙከራዎችን አድርጋችሁ ሊሆን ይችላል። ብዙ መንገዶችንም አይታችሁ ሊሆን ይችላል። ብዙ አቋራጭ መንገዶችንም ፈልጋችሁ ሊሆን ይችላል። ዛሬ ግን እውነቴን ነው ምላችሁ፣ ሕያው በሆነው በኢየሱስ ስም እናገራለሁ፣ ነገራችሁ መንገድ ይሰራለታል። በናዝሬቱ በጌታ በኢየሱስ ስም የትኛውም ስፍራ ላይ ያለ ስማቸውን ወስደህ የሰራ አሳብዳታለሁ የሚል ጤና የበላ ወንዶች ላይ ያለ ስራ የበላ በጎረቤት የገባ በምግብ የገባ ስራቸውን ያዝ፣ ቤታቸውን ያዝ፣ ትዳራቸውን ያዝ፣ አዝሃለሁ። ውጣ በጌታ በኢየሱስ ስም ውጣ። በናዝሬቱ በጌታ በኢየሱስ ስም እሳት አዝሃለሁ፣ እሳት አዝሃለሁ። ና ውጣ በጌታ በኢየሱስ ስም ና ውጣ። በናዝሬቱ በጌታ በኢየሱስ ስም ውጣ። በናዝሬቱ በጌታ በኢየሱስ ስም እሳት አዛለሁ፣ እሳት አዛለሁ። ና ውጣ በጌታ በኢየሱስ ስም። ምንድን ያረካት? ተያዝክ ዛሬ፣ ተያዝክ ዛሬ። ተደብቀህ ነበር። ምን ነበር የምታረጋት? ተደብቀህ ልታሰቃያት? ሌላስ? ሌላስ ምን ነበር የምታረጋት? አሳበዳቸዋት። ሌላስ? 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 ስንት ሆናችሁ ነው ይሄን የምታረጉት? ብዙ ናችሁ። አሁን ኮተታችሁን ሰብስቡ፣ ሰብስቡ። ጊዜያችሁ አልቋል። ሶስቱ ምህቶቼ ላይ ያለውን ሰብስቡ። በጌታ በኢየሱስም ልቀቁና የገዛ አባቷ ያስደገመባት ሴት። ዘወትር ሐሙስ በአዲስ አበባ የተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ሚራክል አጥቢያ በሚከናወነው የፕሮግራም ቀን ላይ ታላላቅ ታምራቶችና ብዙ ሺህ ሰዎች ከአጋንንት እስራት የሚፈቱበት ፕሮግራም ሲሆን ከነዚህም የፕሮግራም ቀናቶች ላይ አንዲት እናት እንደ ማንኛውም አማኝ ፕሮግራም ለመካፈል ትመጣለች። እግዚአብሔር ሰው ነብይ ደረሰ ላቀው የእግዚአብሔርን ቃል በኃይልና በስልጣን ካስተማረ በኋላ ለህዝቡ መጸለይ ይጀምራል። ታዲያ የእግዚአብሔርን መገኘት ያልቻለው ዲያብሎስ ከሰዎች ላይ እያጓራ መውጣት ይጀምራል። ከወጡትም ሰዎች መካከል ይህች እናት ትገኝበታለች። በላዋ ላይ የነበረው አጋንንት አባቷን ይዝል ነበር። ይብሱንም ብሎ ስሟን በመውሰድ ሁለት ጊዜ እንዳስደገመባት ይናገራል። ታዲያ ይህ ብቻ አይደለም፣ ታዳጊ ልጇን የስኳር በሽተኛ ጭምር ነው ያደረገው። ይህን ሁሉ ማን እንዳደረገባት የእግዚአብሔር ሰው ነብይ ደረሰ ላቀው በኃይልና በስልጣን በማዘዝ እንዲናገር ያደርገዋል። ታዲያም እንዲህ ሲል ይናገራል። የገዛ ወላጅ አባቷ ነበር ሲያስደግምባት የነበረው። ታዲያ ለዘመናት ሲያሰቃያት የነበረው ዲያብሎስ በእግዚአብሔር ሰው ነብይ ደረሰ ላቀው አገልግሎት ተዋርዶ ሄዷል። ይህንንም በጥቂቱ እናስቀኛችኋለን። ምን አረካት አንተ? ምን ድግምት? አባቷ ነ ማን ነው አባቷ? ስሙ ሁለቴ ስሟን ቀየረ። ስሙ ማን ነው? ደፍተራ ደፍተራ ሁለት ጊዜ ስሟ ላይ ቀየርከው።
ስሙ ምን አረከ? ልጇን ስኳር አስይዣለሁ። እሷን ባዶ አድርጌያለሁ። አትሞትም። እኔ የረገምኩት በሙሉ ለቅማ ተበላለች። ለዘት በሙሉ ጸሎት ተደርጋለች። በሰባት ጠጠር ሰባት ሰዓት ከሌሊት ያሰርኩትን ጧት ትበትናለች። በሰባት ሰዓት ላይ በሰባት ጠጠር አሰርካንተ? እሷ ደግሞ የበተች ያሰገረች። ኦኬ። ከመጀመሪያም ልጅ አይደለችም። ማን ነው ያደብተራ ስሙ? ደብተራ አረጋይ ነው። አረጋይ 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 ደብተር አረጋይ በሰባት ጠጠር ያስራል። ደሞ እንደገና ሁለት ጊዜ ደሞ አባቷ ነው። አባቷ ነው። ልጇንም ሱከር። ኦኬ። ሎኪያ እዚህ ይሻለው መተል ደብተራ መተል ሎኪያ ሎኪያ ለያዳ ፍሪ አ ጂሰስ አረጋይ የሚባል ሰው ታገልሽ እንደ አንቺ ያንቺ አባት ማን ነው ስምሽ? በሪያ በሪያ አረጋይ በሪያ አረጋይ። ኦኬ። በሪያ አረጋይ በሪያ ልጅሽ ይሄ ትንሽ ልጅ ስኳር አለበት? አዎ። ጥቁራን በሰኩ ዛሬ ቀጠሮ አለኝ። ዛሬ ነበር ያ 7 ሰዓት። አንሳ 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 ና ና ና ና ይሄ ልጅሽ ላይ የመጣው የስኳር በሽታ አጋጣሚ አይደለም። እውነቱን እንንገር አይደል? ያንቺ አባት አረጋይ በሰባት ጠጠር ደጋግሞ ደጋግሞ አስሮሻል። ይኸውልሽ አጋንንት ክፋቱ ልጁ ብትሆንም እሷ ልጁ ብትሆንም አርግ ካለው መታዘዝ አለበት። ካላረገ እሱ ራሱ ስለሚሰብረው ጨክኖ ልጁንና የልጅ ልጁን በረከት የሚያይበትን ያስራል። በጌታ በኢየሱስ ክርስቶስ ስም አባቶ ሆይ አዲስ ነገር ይሁን። የስኳር መጠኑ በትክክለኛው ይምጣ። አሜን። በኢየሱስ ስም ቆሽቱ ላይ ያለ የስኳር መጠን እንደ ማንኛውም ሰው ኖርማል ይሁን። አሜን። በኢየሱስ ክርስቶስ ስም ጸልያለሁ። አሜን። አሜን። እግዚአብሔር ሰው ነብይ ደረሰላቀው በድል ወደ ኢትዮጵያ ተመለሰ። ለሁለት ተከታታይ ቀናቶች በዱባይ አረብ ኤምሬት ሻርጃ በሚገኘው የቤተክርስቲያናችን አራተኛ አጥቢያ የነበረው የፕሮግራም ቀናቶች ላይ በአስደናቂ ሁኔታ የእግዚአብሔር እጅ ተገልጦ ነበር። እንዲሁም እግዚአብሔር ሰው ነብይ ደረሰላቀው በአገልግሎቱ እግዚአብሔር ምሪቷን አሳልፎ እየሰጠውና ከእለት ወደ እለት የእግዚአብሔር ቅባት እየሰራበት እንደሆነ ተመልክተናል። አክሎም በኮንፈረንስ ወቅት ማለትም አፕሪል 30 እና ሜይ 1 ቀናቶች ላይ አስገራሚ የእግዚአብሔር እጅ የተገለጠበት ብዙዎችም ከአጋንንት ስራት የተፈቱበት ሲሆን እንዲሁም የእግዚአብሔር ሰው ነብይ ደረሰላቀው በአገልግሎቱ ከእለት ወደ እለት እየጨመረ ከሀገር ውስጥ ብሎም ከሀገር ውጭ በአስደናቂ ሁኔታ አገልግሎቱ እየሰፋ ይገኛል። ታዲያ በሻርጃ በነበረው ቆይታ አንድ አስገራሚ ነገር ተመልክተናል። አንድ አባት በነርቭ በሽታ ሲሰቃዩ የኖሩ ሲሆን እግዚአብሔር ሰው ነብይ ደረሰላቀው እኚህ አባት ጋር በመሄድ ይጸልይላቸዋል። ታዲያ እኚህ አባት መሄድ የማይችሉ ሲሆን እግዚአብሔር መንፈስ በእግዚአብሔር ሰው ነብይ ደረሰላቀው በኩል አልፎ ከነበረባቸው የነርቭ በሽታ መፈታት ችለዋል። አክሎም በሻርጃ የነበረውን ፕሮግራም ለመካፈል የመጣ ችግር እግዚአብሔር ሰው ነብይ ደረሰላቀው የእግዚአብሔርን ቃል በመገለጥ መንፈስ ካስተማረ በኋላ በአጋንንት ስራት ውስጥ ለነበሩ ሰዎች መጸለይ ጀምራ። በሚጸልይበትም ወቅት አንድ አስገራሚ ነገር ተከሰተ። ከአስር አመቷ ጀምሮ ውስጧ የነበረው ዳቢሎስ እየጮኸ መውጣት ይጀምራል። ታዲያ የክፉ ዳቢሎስ ህይወቷን ምን እንዳደረጋት መናገር ይጀምራል። እንዳታገባ እንዳደረጋትና ከእድሜዋ በላይ እንዳስረጃት ይናገራል። ታዲያ ይህን ሁሉ ከተናገረ በኋላ አንድ የሚያስደነግጥ ነገር ተናገረ። እርሱም አገልጋይ እንደሆነች ነበር የተናገረው። ለ18 አመታት ያሰራት የክፉ ዳቢሎስ እግዚአብሔር አምላክ በእግዚአብሔር ሰው ነብይ ደረሰላቀው በኩል አልፎ መፈታት ይችላለች። ይህንንም በጥቂቱ እናስቀኛችኋለን። ነርፍ፣ በጭንቅላት ላይ ያለ ነርፍ፣ በእግር ላይ ያለ ነርፍ፣ ወገብ ያዘ ነርፍ ይሰስ። ታንክ ዩ። ተነሳ አባቴ፣ ቀና በል። ኢየሱስ ይባረክ። ቀና ተራመድ። ዩ አር ፍሪ። ለጌታ ለኢየሱስ ክርስቶስ ክብር ስጡ። የድናል ጌታ። መቆም አይችልም። መንቀጥቀጥ እንዲህ እያለ ነበረ። እግዚአብሔር አምላክ በኢየሱስ ክርስቶስም የእግዚአብሔር ፈውስና ኃይል በላዩ ላይ መጥቷል። ለጌታ ለኢየሱስ ክርስቶስ ክብር ይሆን። እልልታ ያለው ሰው፣ ጭብጨባ ያለው ሰው፣ ለጌታ ለኢየሱስ ክርስቶስ ክብር ያለው ሰው ከዚህ በላይ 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 ምን አረካት? ምን የሰራ ተቃጠል ሆዶ ውስጥ ጨምረህባታል። ምን ልትፈልግ ምን ፈልገህ ነው ከእሷ ልታሽከረክራት? እንጀሯ ምን አርከው? ምንም የለም።
ገንዘብ ሁሉ በላ ተናገር ጮክ ብለ ብር የለም ገንዘብ የለም ህይወቷን ሁሉ በልታዋ ትዳርም የለም እንዴት አባላታል እንደ እሾ እላው ላይ ተቀብታል ቸርስካ ቆንጆ ልጅ ግን እንደ ትልቅ እንድታልቅ ራሷን እያየች ሁሉም ተናገር አሁን ልተው ልስጥህሳ ይዛት ምን ትፈልጋለ አንተ አሳድጋታ ስንት አመት አሳደጋ 10 አመቷ ነው ይቀባ 18 አመቷ ነው አለ ሉክ በጣም ሰዓት አልቋል ዩ ታይም ሃዝ ኤክስፓየርድ ባስቸኳይ ልቀቃትና ኢን ዘ ማይቲ ኔም ኦፍ ጂሰስ ክራይስት ልቀቃትና ወጣ ጂሰስ ክራይስት ውድ የተቀቡ የ900 ሰከንድ ዜና አርማጭና ተመልካቾቻችን ከውጪ ወዳገኘነው ዜና እናልፋለን በአሜሪካ አይዳሆ ግዛት በተደረገው የወንጌል ክሩሴድ ከ3000 በላይ ሰዎች ህይወታቸውን ለክርስቶስ መስጠታቸው ተዘገበ። በአይዳሆ ቦይሲ በሚገኘው የመሰብሰቢያ ስፍራ ለሁለት ተከታታይ ምሽቶች በተደረገው በዚህ ታላቅ የወንጌል ክሩሴድ 21000 ሰዎች በአካል ሲሳተፉ 144000 ሰዎች በላይ ደግሞ በቀጥታ ስርጭት ተካፍለዋል። የዝግጅቱ አስተባባሪ የሃርቨስት ሚኒስትሪ ዋና መጋቢ ግሪክ ላውሪ እንዳሉት ዝግጅቱ ታቀዶ የነበረው በ2020 እንደነበረና የኮቪድ ወረርሽኝ ምክንያት መገፋቱን ገልጸው ዝግጅቱን በማስተባበር በመጸለይና ድጋፍ ማድረግ ከመቶ በላይ አብያተ ክርስቲያኖች ተሳትፈዋል ብለዋል። ይህ የወንጌል ክሩሴድ እንደ አውሮፓውያን አቆጣጠር በ1990 ጀምሮ ለ30 አመታት በአሜሪካ የተለያዩ ግዛቶች፣ ካናዳ፣ በኒዘርላንድ እንዲሁም በአውስትራሊያ ሲከናወን የቆየ ሲሆን እስካሁን ከ600000 በላይ ሰዎች በዚህ የወንጌል አገልግሎት አማካኝነት ህይወታቸውን ለክርስቶስ መስጠታቸው ዘክርስቲያን ፖስት ዘግቧል። በመላው ዓለም ያላችሁ የ900 ሰከንድ ዜና አርማጭና ተመልካቾቻችን ለዚህ ሰዓት ልንነግራችሁ የወደድነውን የዜና ጥንቅራችንን በዚህ ቋጨነው። ሳምንት በሌላ መረጃ እስከምንገናኝ ድረስ እስከ ሳምንት መልካም ሳምንት። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።